መንደርደሪያ አርጌ እንድናነብ ፈልጋለሁ ብዙ ጥቅሶችና ብዙ ሐሳቦች ከተለያየ ክፍል ቢሆንም የምንመለከተው እንዳትረሱት ኤፌሶን ምዕራፍ 4 ከቁጥር 1 እስከ 16 ያለው ነው እና በዚህ ላይ ቤተክርስቲያን የሚለውን ሐሳብ ለማየት እንሞክር እንዴት አድርጎ ደግሞ እንደ ቤተሰብ ልትተረጎም እንደ እንደምትችል ለማየት እንሞክራለን እነዛ ሶስት ሐሳቦች ሊመጡ ያሉ ከዛም ደግሞ የሚጠቁመን ይኖራል እና የመጀመሪያው ግን ቤተክርስቲያን የሚለው ለማየት እንሞክራለን ትንሽ አንዳንድ ሐሳቦች ወይም ጥያቄዎች አነሳለሁኝ ለዚህ ርዕስ መንስኤ የሆኑ ምን እንደሆነ ሊገባን እንዲችል እንግዲህ ይላል ሐዋርያው ጳውሎስ በጌታ ምዕራፍ 4 ከቁጥር 1 ጀምሮ እስከ 16 ያለውን አነባለሁ እንግዲህ በጌታ እስረኛ የሆን እኔ ከተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ ለምናችኋለሁ ፍጹም ትሁታንና ገሮች ሁኑ እርስ በርሳችሁም በፍቅር እየተቻቻላችሁ ትግስተኞች ሁኑ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ በተጠራችሁ ጊዜ ወደ አንድ ተስፋ እንደ ተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ አንድ ጌታ አንድ እምነትና አንድ ጥምቀት አለ ከሁሉም በላይ የሆነ በሁሉም የሚሰራ በሁሉ የሚኖር ሁሉም አባት የሆነ አንድ አምላክ አለ ነገር ግን ክርስቶስ በወሰነው መጠን ለእያንዳንዳችን ጸጋ ተሰጥቶናል ስለዚህም እንዲህ ይላል ወደ ላይ በወጣ ጊዜ ምርኮ ማረከ ሰዎችንም ስጦታ ሰጠ ታዲያ ወደ ላይ ወጣ ማለት ደግሞ ወደ ምድር ታችኛውን ክፍል ወረደ ማለት ካልሆነ በቀር ምን ማለት ነው ወደ ታች የወረደውን መላውን ፍጥረት ዓለም ይሞላ ዘንድ ከሰማይ ሁሉ በላይ የወጣው እርሱ ራሱ ነው አንዳንዶች ሐዋርያት አንዳንዶቹ ነቢያት እያንዳንዶቹም ወንጌል ሰባኪዎች ሌሎችም ደግሞ እረኞችና አስተማሪዎች ይሆኑ ዘንድ የሰጠ እርሱ ነው ይኸው የክርስቶስ አካል ይገነባ ዘንድ ቅዱሳን ለአገልግሎት ሥራ ለማዘጋጀት ሲሆን ይህም የሚሆነው ሁላችን የእግዚአብሔር ልጅ በማመን በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው ከእንግዲህ በማዕበል ወደ ፊትና ወደ ኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎች ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንጓለን ሕፃናት አንሆን ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን
እርሱም ክርስቶስ ነው ከእርሱም የተነሳ አካል ሁሉ በሚያገኛቸው ጅማት በሚያገናኛቸው ጅማት በሚያገናኘው ጅማት እየተያያዘና እየተጋጠመ እያንዳንዱ ክፍል የራሱን ሥራ ያከናውናል ለምን ይህን ርዕስ ተፈለገ የቤተ ክርስቲያን እድገት የሚለው ለምንድን ነው የተፈለገው እንዲሁ በአእምሯችሁ የተተከለበት በተለይ ጥቂቶች ሁነን የምንወያይበት ስለሆነ ለምን ተፈለገ ይሄ ጥያቄ የመጀመሪያ ሰዎች ነን እኛ ስንጠይቅ ይህንን ቤተ ክርስቲያን ለመሆኑ እድገት ምንድን ነው የቤተ ክርስቲያን እድገት ስንል ምንድን ነው አንድ ቤተ ክርስቲያን አደገ በሚባልበት ጊዜ ምንድን ነው የሆነችው ያቺ ቤተ ክርስቲያን ይሄ በጣም የታወቀ ትልቅ ትምህርት እንቅስቃሴ የጀመረ እኛ ጀማሪዎች አይደለንም ይሄንን ጥያቄ ለመጠየቅ የሚታወቀ አንድ ሰው ነበረ ማጋቨርን ይባላል እና ጥያቄው ያነሳው ህንድ ሀገር ሚስዮናዊ ሆኖ ያገለግል ነበር እና አንድ አመት ምንድን ነው ይሄንን የማደርገው ያለው የሚሰጠው ያለ ምንድን ነው የሚል ጥያቄ ተፈጠረበት እና አንድ ስሌት አደረገ የወጣው ባጀት እና የተገኙት ሰዎች ወደ ቤተ ክርስቲያን ገቡ የሚባል የራሱ ትርጉም አለው ገቡ የሚባል ማወዳደር ጀመረ 52 ሰዎች በአመት መጡ የወጣው $125,000 ነው ስለዚህ ማመጣጠን ጀመረ ማለት ነው እና ይሄ ያዋጣል አለ እድገት ለሱ ምንድነው ምን ይመስላችኋል ለሱ እድገት ምንድነው የሰዎች ቁጥር መብዛት ነው የእድገቱ ስሌት ግምገማ የሚጠቀምበት ዘዴ ምንድነው ያስገባውን ገንዘብ 125000 ነው አይደለም እንደዚህ አይነት ወጥቶ አሁን ያሉት በቤተ ክርስቲያን ውስጥ ግን 52 ነው በሚልበት ጊዜ ገቢ ያደረገው ገንዘብ ነው ወጪ ያደረገው ሊወጣ የሚገባ ደግሞ ምንድነው ሰዎች ነው ስለዚህም ደግሞ ይሄ ነገር አዋጣም ወይስ ያዋጣል የሚል ጥያቄ መጠየቅ ጀመረ ስለዚህ ስለዚህኛው መፈላሰፍ ጀመረ ስነ መለኮት ማረግ ጀመረ መጻፍ ጀመረ እና ትልቅ እንቅስቃሴ አለ አሁን ላለፉት 40 አመታት ሲካሄድ የነበረ ይሄ እንቅስቃሴ ብዙ መጽሐፍ ተጽፎበታል ይሄንን ስለ እድገት የሚል ማአት መጽሐፍ ነው የተጻፈ እንዳውም እንደ ትምህርት በዛ ሞያ አርገው ይካኑበታል ዲግሪ ያገኙበታል አሁን እኛ ያለንበት ፉለር የሚባል ሴሚናሪ የታወቀ ነው ብዙ ዶክተሮች የሚያፈራ ነው ትኩረት ከሚሰጥበት አንዱ የዚህ ሰውዬ ጥያቄ በመነሳት ነው እንቅስቃሴ የቤተ ክርስቲያን እንቅስቃሴ የእድገት እንቅስቃሴ የሚል ብዙ መጽሐፍ ተጽፏል አንድ እሱን ተከታይ የሆነ ደግሞ ፒተር ዋግነር የሚባል እዛም አስተማሪ ሆኖ ለብዙ ጊዜ ያገለገለ ነው እና ጥያቄው የኛ ብቻ አይደለም የብዙ ሚስዮናውያን ጥያቄ ነው ማለት ነው
ወደ ደቡብ ይሄዱ ኖርዌጃን ወደ ምዕራብ ይሄዱ ጀርመኖች ስዊድኖች ወደ ኢትዮጵያ ማለቴ ነው ወደ አሜሪካ ሰሜን ይሄዱት ሉትራውያን አዲስ አበባ የቀሩ የተለያየ ዲኖሚኔሽን የሚጠይቁ ጥያቄ ነው ጥያቄዎቹ ግን አብዛኛውን ጊዜ ሚስዮናውያን ወይም የሚደግፏቸው ሰዎች ናቸው ረባው ምንድን ነው የኔ አገልግሎት ረባው ምንድን ነው ያዋጣል አያዋጣም እና ጥያቄው ሊመልሱት የሚፈልጉ በመገምገም ይሆናል ያ የሚገመግሙት ደግሞ መቼም ሊያደርጉት የፈለጉት ነገር አለ ማለት ነው ስለዚህ አሁን ይህን የተነሳበት ምክንያት ልጠይቃችሁ አንድ ሁለት ሶስት ሰዎች እንደመልስ ፈጠን ብላችሁ ብትመልሱልኝ ለምን ጥያቄውን አነሳ ለምን አነሳችሁት ይህንን ጥያቄ ምን በአእምሯችሁ ቢኖር ነው መብዛት የሚለው ሀሳብ ስለዚህ ከዚህ ሰውየው በቁጥር ስላደረገ መብዛት የሚለው ሌላስ ለምንድን ነው ይህንን ጥያቄ የተነሳ ማደግ የሚለው በምንድን ነው የወሰችው አናግም ያለን ስትይ ምን ምንድን ነው በመንፈሳዊ ይጠበቁ እሺ ሌላስ ይላል ጨምሩ ክንክሪያችን ውስጥ ይገባል ምክንያት የምንገናኝበትን ውስጥ ይገባል ባጀታችን ውስጥ ይገባል ያችን ይገባል አይደል እኛችን ሲሸብትም ሽበታችን ውስጥ ይገባል እንደሱ ነው የሚሆነው ብዙ ጊዜ እንደዚህ ይሆናል እንደምንድን ነው ምን ይረባ አሁን የማደርገው ያለው ድርጊት ስዕሉ ቅርጹ በአእምሮ ያለ ቤተክርስቲያን የሚለው በተለይ ሲመጣ እሱ ሊገለጽልን የሚገባ ነገር አለ ለእኛ ቤተክርስቲያን ምንድን ነው ለእኛ ስለአሁን እንዳለ ነው ቤተክርስቲያን ምንድን ነው ለዛ ሰው እንዳገለበባለት በሚሽዮናዊነት የተደረገ ወንጌል ማዳረስ ነበረ ስለዚህ ደግሞ ወንጌል ይደርስ የሚገባውን ያህል አልደረሰም በቁጥር መነነ ለማድረስ እንዲችል ባጀት ከዚህ ይሁን ከኪሱ ይሁን ከየትም ይምጣ ይሄን ያህል አወጣ ያወጣውን ያገኘውን ለመተመን ለማወዳደር ለመገምገም ሞከረ ጥያቄ ውስጥ ገባ ስለዚህ ይሄ የቤተክርስቲያን እድገት እንቅስቃሴ የሚባለው መጀመር ተነሳሳ ለምን የተነሳ ምናልባት ትንሽ ገባ ብንል ጥሩ ይሆናል ይሄ ሰውዬ ማንሳቱ አንደኛ እሱ ነው ይሄ ቁጥር የሚለው ነው ሁለተኛ ገጥሞለት በዛ ጊዜ እንደው መድረስ ካለበት እንዴት ነው ሊደርስ የሚገባው የሚል ጥያቄ ሲነሳ ይሄ የተሸቀጠ ወይም የተበረዘ ግልጽ ያልሆነ የወንጌል አስተሳሰብ በስቶ በየሰሚናሩ የገባበት ጊዜ ነበር ዘመኑ ሊብራል የምንለው እንደው ልቅ የሆነ አሁን በወንጌላውያን አብያተ ክርስቲያናት እና ወንጌላውያን ባልሆኑ ልዩነት እንዳለ ሁሉ በወንጌላውያን ደግሞ ሊብራል በጣም እንደው ለቀቅ ያለ አተርጓጎም ያላቸውና ጠበብ ያለ አተርጓጎም ያላቸው እሱን ለቀቅ ያለውን አተርጓጎም የበዛበት ጊዜ ነበር ስለዚህም ደግሞ የወንጌል ምንነት ትርጉሙ ብዥ ያለበት ነበር አሁን ውጤት አልባ አገልግሎት አልሰጥም ያለው ስለዚህም ደግሞ ውጤቱን በዚህ መልክ ለካለው ብቻ አይደለም
ውጤት አልባ አገልግሎት ላለመስጠት ምክንያት የሆነኝ የያዝኩት መሳሪያ የሚጠየቅበት ጊዜ ከሆነ ግር የሚል ነበር ማለት ነው። ባጭሩ ምንድን ነው ምንል ያለን? እዚህ የሚደረገውን ድርጊት ዋና ድርጊቱ ራሱ ሐሳቡ ብዥ ያለ ከሆነ ያ በጣም አስቸጋሪ ነው የሚሆነው። እና ያ ሰውዬ ጠየቀ ለመሆኑ ወንጌል ምንድን ነው? ቤተ ክርስቲያን የምትሰራው ነገር ምንድን ነው? ማለት ጀመረ። እና በዛ ጊዜ የተበረዘ የተደለዘ ጭጋግ የሸፈነው ግር የሚል መልእክት የሚተላለፍበት ነበር ጊዜው። ሌላም ያጋጠመው ነገር አለ በዛ ጊዜ። ምናልባት ከዘዴው አንዱ እንዱ ስልቶቹን መጠቀም ሊሆን ይችላል። እና ሶሲዮሎጂ ማጥናት የሚያስፈልግ ይሆናል። እንዱ ስለ ስልጠና ትምህርት መጠቀም ሳይንሳዊ መንገዶችን መጠቀም የሚያዋጣ ይሆናል። እንዳውም የመንፈሳዊ የምንለው የማይታይ የእግዚአብሔር ኃይል የምንለው የማይታይ ዋጋ የለውም። በዛ ፈንታ ሳይንሳዊ በሆነ ረገድ ብንሄድበት የሚያዋጣ ይሆናል የሚባልበትም ነበረ። ስለዚህ የተፈጠረው ስልትም ጭምር ግር የሚያጋባ ነበር። ትንሽ ግር ላጋባችሁ እኮ ነው ዛሬ። እና ሰውየው ግራ ገባው። ባጭሩ አንደኛ ፍሬ የለውም። ይህን ያህል ገንዘብ አውጥቼ ይህን ያህል ጊዜ አጥፍቼ ቁጥሩ ስንመለከተው ግን አነስተኛ ነው። ሁለተኛ ልሰጠው የሚገባውም ደግሞ የሚጠየቅበት ጊዜ ሆነ። ያ የምሰጠው ምን እንደሆነም አይታወቅም። አይታወቅም ብቻ ሳይሆን ብዥታ የበዛበት ነው። አይደለም አሰጣጡ ደግሞ እንዳውም ይሄ መለኮታዊ የሆነ አስተሳሰብ ሊኖረው የማይገባበት ጊዜ ነው። እና እሱ ነው መሳሪያ ለማንኛውም ድርጅት ለቤተ ክርስቲያንም ቢሆን መሳሪያው እሱ ነው የሚባልበት ጊዜ ነበር። ግራ አይልም? በጣም ተናወጡ። ስለዚህም ደግሞ ማአት መጽሐፍ ጀመሩ እና ተቸገሩ። እና አሁን የእድገት የቤተ ክርስቲያን እድገት እንቅስቃሴ የሚባል በቃ የታወቀ ነው። እና ጥያቄው የኛ ብቻ አይደለም ማለቴ ነው፣ የብዙዎች ጥያቄ ነው፣ የመካነ ኢየሱስም ጥያቄ ነው። እዛ ጥያቄው አለ፣ ወንጌል ምንድን ነው? ሙሉ ሰው ማገልገል ምንድን ነው? የምናገለግለው በየትኛው መንገድ ነው? ሳይንሳዊው ብቻ ተጠቅመን ልንሄድ እንችላለን? ሳይንሳዊ የሚባለውስ ምንድን ነው? ራሱ የቻለ እንዴት ልናገለግል እንችላለን? እና ሰውየው በዚህ በጣም ነው የተቸገረው። እና መጨረሻ በአራተኛው ነጥብ ላነሳው የምፈልገው አንዱ ግራ የተጋባበት ደግሞ እምብርቷን ራሷ ወንጌል የምትለዋል ካልተተረጎመ በስተቀር በጭራሽ ሊሆን አይችልም የሚል ሀሳብ ደረሰበት። የማስተላልፈው የሚተላለፈው መልእክት ቤተ ክርስቲያን የምታስተላልፈው ራሱ ግልጽ ካልሆነ ፈጽሞ ሊሆን አይችልም አለ። እሺ አሁን ወደ ራሳችን እንምጣ። ኪሳራ በምንድን ነው የምትለኩት? ቁጥር፣ መንፈሳዊ እድገት፣ ኪሳራ በምን ትለኩታላችሁ? አሁን ይህንን ቤተክርስቲያን በምታስቡበት ጊዜ አቅም ማነስ፣ የሚያስፈልጉ ነገሮች አለመኖር፣ ሌላስ ኪሳራ በምን ትለኩታላችሁ? የጠበቅነውን ውጤት ያለምነውን የፈለግነውን ውጤት ሳይታይ ሲቀር ኪሳራ በምን እንለካዋለን? መልካም፣ ወደ ሁለተኛው ጥያቄ ልግባና ብዥ የሚለን አንዱ መልስ ነው ከምንለው በእውነት የያዝኩት የጨበጥኩት የማምንበት ላስተላልፈው የፈለግኩት ብዥ ብሎብኛል
የምንልበት ጊዜ አለ። ለምሳሌ አንዱ ተፈልጎ የነበረ ጭፍልቅ ያደረኩት ይሄንን ርዕስ ሲሰጥ ስለ ነቢያት ይነገራል አይደል? አሁን በሀገራችን ባለፈውም ጊዜ እዛ ኦሃዮ ሲነሳ ነበር የነቢያት አገልግሎት። አሁን ነቢይ ይገሌ ተብሎ ብዙ እንትን ይላል። እንዳውም የወንጌላውያን አብያተ ክርስቲያናት ያላቸው አስተሳሰብና በነቢያት የሚሰጠው ያለ አሁን ግር የሚል ነው፣ የሚያሻማ ነው የሚሆነው። እዚህስ ብንገባ እንደዚህ አይነት የሚያሻማ የምንቆላምጠው ነገር ይኖር ይሆን? ወይም የምንጠይቀው ነገር ይኖር ይሆን? ያላውቅም፣ እናንተ ናችሁ የምታውቁ። እኔ ግን ብዙ ጊዜ የምጠይቀው ሁኔታ ነው። በየጊዜው አገልግሎቴን በምመለከትበት ጊዜ እጠይቃለሁ። የያዝኩት፣ የጨበጥኩት፣ የቆምኩበት፣ የተጠራሁበት ትክክለኛው ይህንን ነው አሁን መጸናበታለሁ ብዬ እጠይቃለሁኝ። እና ለዚህ የሚረባን የትኛው ይመስላችኋል? ቤተ ክርስቲያን ምንድን ናት የሚለውን ጥያቄ ለመመለስ መሞከር ነው። አይመስላችሁ? ምንድን ናት ቤተ ክርስቲያን? አሁን ይህንን ንብረት በምንመለከትበት ጊዜ ከቁጥር አንጻር ስንመለከት ቤተ ክርስቲያን ናት? አዎ። መልካም። እንግዲህ ይህንን ላወጣ ነው። ምክንያቱም አሁን አንተና እኔ ከተገናኘን አንላቀቅም። በመካነ ኢየሱስ ቤተ ክርስቲያን በኢትዮጵያ አንዲት ቤተ ክርስቲያን ናት ብለን የምንጠራት ምን ስትሆን ነው? የክርስቶስ ማደሪያ የሆኑ ሰዎች ህብረት ሲኖር ነው። መልካም። ወፍራሙን ነው ያነሳው። አምስት አየ፣ ወደ እኔ ልትመጣ ነው። ጥሩ ነው። ሁለታችሁም ደግሞ ማዶ በማዶ በመቀመጣችሁ በጣም ጥሩ ነው። የእሱም ትክክል ነው፣ ያንተም ትክክል ነው። ግን ስለ ቁጥር ይታሰብና 25 ሲሆን ቤተ ክርስቲያን ትባላለች ይባልና ይመዘገባል። ያቺ አጥቢያ ቤተ ክርስቲያን ከዛ እንትኖች አሉ፣ መለኪያዎች አሉ። እነዛ መለኪያዎቹ የሟላ እንደሆነ ሲኖዶሱ ያጠናል። አገልጋይ አለ ወይ ምን የምንለው ነገር አለ። ከዛ በኋላ የሚያዋጣ እንደሆነ ይህቺ ቤተ ክርስቲያን ናት ትባላለች። ለማንኛውም ቁጥሩም ጭምር አለ ለማለት ነው። እንደው የሚታይ የሚጨበጥ የመለኮታዊ ነገር የሆነ ሳይሆን ቤተ ክርስቲያን ማን ናት የሚለውን በዛ መልክ እንመለከታለን። ግን ሁለት መልኮች ብንመለከት ደስ የሚል አገላለጽ ሊሆንልን ይችላል። አንደኛው ቤተ ክርስቲያን በእውነት ዓለም አቀፋዊት ናት። ስለዚህ አትታይም፣ አትጨበጥም፣ አትዳሰስም፣ አትነካም፣ አትታወቅም። በዘመን የተወሰነች አይደለችም። የነበሩ ከኛ በፊት አሁን ያሉ የትም ይሁኑ ለወደፊቱ ይመጣሉ የምንል እኛ ካለፍን በኋላ የሚገኙ የምታሰባስብ ያቺ ዓለም አቀፍ ቤተ ክርስቲያን ትባላለች። እና አንዳንድ ጊዜ ግር ይላል። የዚህ ቤተ ክርስቲያን አባል ነህ ወይ ብትሉ ነኝ የሚል ማን ነው? ሰውየው ነው አይደል? ሰውየው ነው። ሌላው ነው ወይ ቢባል ማን ነው መሆኑን የሚያረጋግጥ? እግዚአብሔር ብቻ ነው አይደል? ግባ የሚል ማን ነው? እግዚአብሔር ነው። ውጣ የሚልስ? ያዋጣ። ውጣ የሚል ግባ የሚል እንደው በሚታይ አኳኋን ማንም የለም ከእግዚአብሔርና
ከሰይጣን መስተጋር በርግጡ የዛች እግዚአብሔር መለኪያዋ እግዚአብሔር መግቢያዋ እግዚአብሔር ማተሚያዋ ውጪ የሚል ካለ ሰውየውና ሰይጣን ብቻ ነው የሚያሰኝ። አሁን ስለ ቤተ ክርስቲያን እድገት በመናገርበት ጊዜ እሷን በአእምሯችን አድርገን ብንወስድ የዚችኛዋን ሁኔታ እንዴት እናስታርቀዋለን? መለኪያ እንችላለን? በዛኛው አሁን ቅድም በተነጋገር ነው ወይም ሰውየው ማጋቨርን በተጠቀመበት ቁጥሩ አነሰ ቁጥሩ በዛ ባጀቱ ይሄን ያህል ተጠቀም ባጀቱ የሚመጣጠን አይደለም ካገኘነው ትርፍ ይሄንን ጥያቄ የሚያዋጣ ነው ለዚች ቤተ ክርስቲያን ያዋጣ አዋጣ ፈጽሞ የሚያዋጣ አይደለም ምክንያቱም የማያዋጣበት ምክንያት የሚገባውን የገባውን የሚያውቅ እግዚአብሔር ብቻ ነው የሚወጣው የሚረባና የማይረባ በወንፊት የሚያስተካክል ማን ነው? እግዚአብሔር ብቻ ነው። ሁለቱን መለኪያዎች ልንጠቀምበት የምንችል እኛ አይደለንም። አሁን ልጠይቃችሁ ስንቶቻችን ነው የዚች ቤተ ክርስቲያን አባሎች ይሆን? አንታት መስከረም አለሁኛ እንላለን አይደል? እጃችንን እናነሳለን። ሁላችሁም ሲያንዙ ሁላችንም እናነሳለን። የዚች ቤተ ክርስቲያን አባል ይሆን ሁላችንም ነን እዚ እኛና እግዚአብሔር በሚያውቀው። ስለዚህ ቤተ ክርስቲያን አደገች አላደገችም የሚለው በየትኛውም ትርጉም እኛ ልናውቅ እንችላለን? አናውቅ። ማን ነው የሚያውቀው? እግዚአብሔር። ነገር ግን ፍንጭ ልናገኝ እንችላለን? ፍንጭ ምልክቶች ልናገኝ እንችላለን? አዎ ልናገኝ እንችላለን። እንዴት ነው ልናገኘው የምንችል? ልባችሁን ወደ እግዚአብሔር አንሱ፣ በረከቱንም ተቀበሉ። እግዚአብሔር ይባርካችሁ ይጠብቃችሁ። አሜን። እግዚአብሔር ፊቱን ያብራላችሁ ጸጋውንም ይስጣችሁ። አሜን። እግዚአብሔር ፊቱን ይመልስላችሁ ሰላሙንም ለተለተ ያብዛላችሁ። አሜን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። Jesus Christos, I'm not.